እንደምናላችሁ የኢቢኤስ አዲስ ነገር የኩለቀን የዜና ጥንቅራችንን ይዘን ቀርበናል። ባለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸው ነው እናሰማችሁ። ቀኑ ዛሬ የካቲት 8 ቀን 2013 ዓ.ም ምረት ነው። ውብት ያረጋልኝ መልካም ቀን ይሁንላችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የጮች ምዝገባ የተራዘመባቸውን ክልሎች ባሳለፍነው ሳምንት መጨረሻ ይፋ አድርጓል። በዚሁ መሰረት በአፋር፣ በአማራ፣ በሲዳማ፣ በደቡብና በሶማሌ ክልሎች የተራዘመው የጮች ምዝገባ ከየካቲት 15 ቀን እስከ የካቲት 26 ቀን 2013 ዓ.ም ድረስ በእነዚህ ክልሎች የሚከናወን እንደሚሆን አሳውቋል። ከዚህ ቀደም ብሎ ማለትም ከየካቲት 5 እስከ የካቲት 14 ቀን 2013 ዓ.ም ድረስ ደግሞ ለጮች ምዝገባ የሚውሉ ቁሳቁሶች ወደ ክልሎቹ የሚጓጓዙበት እና ለጮች ምዝገባ አስፈጻሚዎች ስልጠና የሚሰጥበት ወቅት እንደሚሆንም ነው ቦርዱ የገለጸው። ይበንዲ እንዳለ የአዲስ አበባና የድሬዳዋ ከተማ አስተዳደሮች እንዲሁም የቤንሻንጉል ጉምዝ፣ የጋምቤላ፣ የኦሮሚያና የሐረሪ የክልል መንግስታት ለምርጫ ክልልና ለዞን ማስተባበሪያ ጽፈት ቤት ሊያገለግሉ የሚችሉ ቢሮዎችን አዘጋጅተው ለቦርዱ እንዳሳወቁ ቦርዱ አመልክቷል። በመሆኑም ቦርዱ ባስቀመጠው የጊዜ ሰሌዳ መሰረት ከዛሬ የካቲት 8 2013 ዓ.ም ጀምሮ እስከ የካቲት 21 ቀን 2013 ዓ.ም ድረስ አስቀድመው ዝግጅቶቻቸውን በጨረሱ ክልሎችና ከተማ አስተዳደሮች የጮች ምዝገባ መከናወን መጀመሩ ታውቋል። የብልጽግና ፓርቲ የምርጫ ማኒፌስቶና የመወዳደሪያ መልእክትን የፓርቲው ፕሬዝዳንት ዶክተር አብይ አህመድ ይፋ አድርገዋል። የብልጽግና ፓርቲ ህብረ ብሔራዊ አንድማማችነትን ለጋራ ብልጽግና በሚል መሪ ቃል የፓርቲውን ማኒፌስቶና የምርጫ መወዳደሪያ መልእክት ይፋዊ የእውቅና መርሃ ግብር አካሂዷል። በዚሁ መርሃ ግብር ወቅት ንግግር ያደረጉት የፓርቲው ዋና ጽህፈት ቤት ኃላፊ አቶ ብናልፍ አንዱአለም ፓርቲያቸው የሀገሪቷን ዓለም አቀፋዊ ሁኔታዎችን በጥልቀት የገመገመ እንዲሁም አደጋ ላይ ሊጥሉ የሚችሉ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ችግሮችን በውል ለይቶ ትክክለኛ የመፍትሄ አቅጣጫዎችን ያስቀመጠ ነው ብለዋል። በመርሃ ግብሩ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የክልል ፕሬዝዳንቶችና የከተማ አስተዳደር ከንቲባዎች፣ የፓርቲው ከፍተኛ አመራሮች እንዲሁም ሌሎችም የመንግስትና የክልል ከፍተኛ ኃላፊዎች ተገኝተዋል። ከምርጫ ነክ መረጃዎቻችን ወጣ ስንል ቱርክ በኢትዮጵያ የምታፈሰውን መዋለ ንዋይ ማሳደግ እንደምትፈልግ መግለጿን እናገኛለን። ተቀማጭነታቸው እዚህ አዲስ አበባ የሆኑት በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ ለአናዶሉ የዜና ምንጭ እንዳሉት የቱርክ ባለሀብቶች እስካሁን 2.5 ቢሊዮን ዶላር የሚያወጣ መዋለ ንዋይ በኢትዮጵያ አፍሰዋል። ይህም ቱርክን ከቻይና ቀጥሎ በኢትዮጵያ ከፍተኛ መዋለ ንዋይ ያፈሰሰች ሁለተኛዋ ሀገር የሚያደርጋት ሲሆን የቱርክ ፋብሪካዎችም ዘመናዊ የጨርቃጨርቅ አምራቾች መሆናቸው እና ልዩ ልዩ የኤሌክትሪክ ገመዶችንም በስፋት እንደሚያመርቱ መረጃዎች ይጠቁማሉ። ከዚሁ ጉዳይ ጋር በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ዛሬ ወደ ቱርክ ያቀኑ ሲሆን በቱርክ ቆይታቸውም በዓለም አቀፍ በቀጠናዊና ሁለትዮሽ ጉዳዮች ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር እንደሚወያዩ ይጠበቃል። የውጭ ጉዳይ ሚኒስትሩ ኢትዮጵያ በቱርክ የገነባቸውን የኤምባሲ ህንጻም መርቀው መክፈታቸው ተነግሯል። ከ2 ቢሊዮን ብር በላይ በሆነ ወጪ በግንባታ ላይ የሚገኘው የመስቀል አደባባይ የመኪና ማቆሚያ ፕሮጀክት 90% መጠናቀቁን የአዲስ አበባ ከተማ አስተዳደር አስታውቋል። የፕሮጀክቱ ግንባታ ከተጀመረ 8 ወራትን ያስቆጠረ ሲሆን በአንድ አመት ጊዜ ውስጥም ግንባታው ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት እንደሚሆን ነው ከተማ አስተዳደሩ ያስታወቀው። የመስቀል አደባባይ የመኪና ማቆሚያ ፕሮጀክት የ1400 ተሽከርካሪዎች ማቆሚያና 24 የመገልገያ ሱቆች እንዲሁም የስፖርት ማዘውተሪያና ሌሎች አገልግሎቶችን መስጠት የሚችል መሆኑንም ነው የከተማ አስተዳደሩ በፕሮጀክቱ ግንባታ ላይ ለተሳተፉ ሰራተኞችና ባለድርሻ አካላት የምስጋናና የምሳ ግብዣ መርሃ ግብር ባካሄደበት ወቅት ያመለከተው። በዚሁ ጊዜም በከተማው እየተገነቡ ያሉ ሜጋ ፕሮጀክቶች በጥሩ አፈጻጸም ላይ እንደሚገኙ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የገለጹ ሲሆን በከተማዋ በግንባታ ላይ ካሉት ፕሮጀክቶች በተጨማሪ በቀጣይ ሌሎች ሜጋ ፕሮጀክቶች ግንባታ እንደሚጀመርም አመልክተዋል። መረጃውን ከአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤት የፕሬስ ሴክሬታሪያት የማህበራዊ ትስስር ገጽ ነው ያገኘ ነው። በመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ስር ካሉና በማኑፋክቸሪንግና ኢነርጂ ዘርፍ ከተሰማሩ የልማት ድርጅቶች መካከል 3 የልማት ድርጅቶች በ2013 በጀት ዓመት የመጀመሪያው አጋማሽ ከ200 ሚሊዮን ብር በላይ ማትረፋቸው ተነግሯል።
በማንፋክቸሪንግ እና ኢነርጂ ዘርፍ የተሰማሩት 3ቱ የለማት ድርጅቶች ባለፉት 6 ወራት ከታክስ በፊት ብር 117.6 ሚሊዮን ትርፍ ለማግኘት አቀደው 200.6 ሚሊዮን ብር ማትረፍ መቻላቸው ነው የተነገረው። እነዚህ ድርጅቶችም ብርሃንና ሰላም ማተሚያ ድርጅት፣ ብሔራዊ አልኮልና አረቄ ፋብሪካና የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር ናቸው የተባለ ሲሆን ድርጅቶቹ ትርፉን ያገኙት 665.7 ሚሊዮን ብር ሽያጭ ማከናወን በመቻላቸው መሆኑ ተጠቁሟል። መረጃውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።